ይድረስለኛ። ይድረስለኛ ለኔ እናንተ ዘመን በትውልድ ክር ባንድ ስቦላ አቋጠረን። የዚህ ሰፈር ኤሊቶች የዛ ሰፈር ኤሊቶች እየተባባልን በህዝብ ስም እየማልን በወገን ስም እየማልን ሀገር አቃጥለን ለምንሞቅ በእናቶች ሀዘን ሰቆቃ በአባቶች እንባ ለምንስቅ ይድረስለኛ ለኔ እናንተ ለነቃ ነው ለበቃ ነው። ክፉ ዘመን ክፉ ስርዓት በጥፋት ላስተሳሰረን በጥላቻ የተዘራ በቂም በቀል የበቀለ ሴራና ሸፍጥ ለወረረን ክህደት ቅጥፈት መሰሪነት የህሊና አይናችንን ልባችንን ለሰወረን ከሰውነት ተራ ወርደን ከፈጣሪ ተካግደን ሀገር ሽቅብ የምትረጨውን ባናደም ለማይገደን ይድረስ ለኛ ለኔ እናንተ። አክቲቪስት በሚል ማዕረግ ዘመናዊ ካባ ተጠቅልለን ከሀገር በላይ ከሰው በላይ ከህግ በላይ ተቆልለን ሰዎችን ከኑሮ ነቅለን ፍትህ ጫማችን ስር ጥለን በሀገር ላይ ፍቅር መግደል ተስፋ መግደል ደስታ መግደል ሰላም መግደል እንደዋጥም ለቀለለን ይድረስለኛ ለኔ እናንተ። ድንቁርና እብሪት ትዕቢት ተንኮል ክፋት ላስታጠቀን ነገ ታሪክ በእውነት ችሎት በደም ቃል ለሚጠይቀን ወንድምዬ ምን መልሳለን? ለመሆኑ አንተ ማን ነህ? እኔ ማን ነኝ? እኛ ማን ነን? ይሁን ያ የታሪክ አባት ሄሮድስ ገና በ500 ዓመት ቅድመ ልደተ ክርስቶስ ከምስር ምድር ደቡብ ወሰን እስከ ህንዱ ውቅያኖስ ድረስ አረንጓዴ ደን ተጎናጽፎ በተዘረጋ መልክዓ ምድር በተፈጥሮ ጸጋ በከበረች ኢትዮጵያ በምትሰኝ አገር በአንድ ሰማይ ስር ተጠልለው ቆላ ከደጋ የሚኖሩ ቁመታቸው ዘለግ ያለ ጥቁር ጠይም ደፋር ኩሩ እድሜ ጠገብ የሰው ዘሮች ኢትዮጵያውያን ይገኛሉ ሲል ሄሮድስ ጥንት ገና ቀድሞ ከተቀሳቸው በታሪክ ድርሳን አትሞ ነቃሽ ካቆመላቸው ከአያት ቅድመ አያቶቻችን ተመዘን እዚህ ደረስን። ካጥንታቸው አጥንት ገምሰን ከስጋቸው ስጋ ቆርሰን ከደማቸው ደም ተቀርተን ካፈራቸው ባፈራቸው ተዘርተን በቅለን የጸደቅን ሁንኛ የዛሬዎቹ ከትናንት አባቶቻችን በአካል በመንፈስ የተከፈልን ሀገር ያለን ታሪክ ያለን እምነት ያለን እስቴት ያለን ሁን የነዛ ዋርካዎች ኢትዮጵያዊ ዘርፍሬነን ከዘመንና ከፈጣሪ ባፈነገጠ ምግባራችን በጥላቻና በቂም በቀል በተመረዘ መንፈሳችን ካፍ ቋንቋ በላይ በሆነው ቃል በማይገልጸው ጭካኔያችን እብሪት በደፈነው ልባችን ደም በተነከረው እጃችን ከለት ተለት ቁልቁል አድገን የነዛ ዋርካዎች ክፋይ አነስንኮ ችፍርጋከል ቀለልንኮ ገለባውን ምን አገኘህ ምን አገኘኝ ወንድምዬ ምን አገኘን? ዓለም እኮ አፈረብን ሀገር እኮ አዘነብን ፈጣሪ እኮ አነባብን። እባክን ወንድምዬ በቃ እባክን ይብቃን ከኢትዮጵያዊነቱ እንኳን ብንወድቅ እባክን ሰው እንሁን። እንዴት በዚህ ዘመንና ዓለም እይታችን መንደር ይቅር? እንዴት በዚህች ሰፊ ሀገር በጥበት ጭንቀት እንኑር? እንዴት በክምር ጥላቻ አይናችን በዘር ይጋረድ? እንዴት ከሰባዊነት ተራራ ወደ አራዊት ጎሬ እንውረድ? እንዴት ወንድም ለወንድም በካራ እንተራረድ? ምን ነው ወንድምዬ ምን ነው? አገዳደልም እኮ ቅጥ አለው አሟሟትም እኮ ወግ አለው። እናንተ እኮ ማለት ቅዱሳን መጻሕፍት በበጎ ስሟን ደጋግመው የሚያነሷት ታላቁ ነብይ በሙሉ እምነት ፍትህ ወደ ሰፈነባት ወደ አቢሲኒያ ሂዱ ብለው የሰው አደራ የላኩባት እንኳን አምሳያ ወገንን እንግዳን በፍቅር አክብረን ተቀብለን ዘመድ አርገን
እንኳን ሰው ወፍ አለምዳለው የሚል ክብር ቢል ያለን የንጉስ አርማ የነጃሺ ምድር ወራሽ ደም ጥጆች ኮነን ታዳን ዛሬ ምን አገኘን? ምን አስነኩ? ምን አስነኩኝ ወንድምዬ? ምን አስነኩን? ገና ከሰው ዘር ቀድሞ መገኛ ካፋር አፈራችን ጀምሮ ከጊዮን ካዋሽ በለ ከሞ ተከዘይ ባሮ በዘመንና በትውልድ በታሪክና ተፈጥሮ ደምህ ከደሜ ቀልሞ እጣህ ከጣየ ተቋጥሮ ኮጋዴን ረባዳስ ከራስ ደጀን የምድራናት ከሶፎሞር ሐረር ጥያ እስከ ጣና ሐይቅ ገዳማት አንድም ባህል እየተዋዋስ አንድም ልማድ እየተጋራን በታሪክና በትውልድ በዘመንና በስርዓት ስንፋቀር ስንናቆር ስንጋፋ ስንጓተት ስንጋባ ስንዋለድ ስንዋጋ ስንሳደድ በአንድ ሀዘን ስናነባ በአንድ ደስታ አብረን ስንስቅ አብረን ስንጠብ ስንሰፋ አብረን ስንነሳ ስንወድቅ ዘመን አልፈን ዘመን ጥሰን ዛሬ ላይ የደረስን እኔ እናንተ እኮ ወንድምዬ አብረን የኖርን አብረን ያለን በኢትዮጵያ እኮ አንድ ነን። ታዲያን ዛሬ ምን ለወጠን? ምን ነው ይሄን ያህል ሀቅ እውነት በዘመን ቁልቁለት አዳጥን? ምን ነው እንዲህ ተስፋ አልቦ ህይወት በጨለማ ዘግቱ ዋጠን? ኡን መማር ፊደል መቁጠር እንዲህ አስከፊ ነው መልኩ? ኡን ለኩልነት ለፍትህ መቆም እስከዚህ ድረስ ነው ልኩ? ኡን እንደሚባለው ፖለቲካ ይሉት ተግባር እስከዚህ ድረስ ቁሻሻ ነው? በስንት ንጹሃን ነፍስ ነው ወንድምዬ የምሳችን የሚደርሰው? ስንት ሊትር ስንት በርሜል ስንት ጋሎን ንጹህ ደም ነው እድፋችንን የሚያጠራው? ባክን ወንድምዬ ይብቃን። በዛሬ ክፉ ስራችን የትናንት አባቶቻችን በልጆቻቸው አይዘኑብን፣ የነገ ልጆቻችን በአባቶቻቸው አይፈሩብን። ባክን ወንድምዬ ባክ ተስፋችን አይርገፍ፣ ባክ ቀናችን አይጨልም። ሰላማችን ነው ደስታችን፣ ሀገራችን ናት የኛ ዓለም። ሀገር ሰላም ነው እኮ የሚባል ጥይት ስላልጮህ አይደለም። መተንፈሱ መንከላወሱ ብቻ እኮ በህይወት አለን አያሰኝም። እውነት እውነት እላለሁ፣ በስጋት የመኖር ያህልን ሰላም እጦት ፍርሃትን ያህል ሞት የለም። እባክን ወንድምዬ እባክን ይብቃን። በቃ በጫርነው ሰዓት ነደን አልቀን የትውልድ አሳዛኝ ተረት አመድ ሳንሆን እንንቃ። አንበር ተነስተውለት ከመግበጥ እንዳይደን ፈራጅ ብቃብሎት አንሶም እንደሆነ ደርሶ ያልተሰማው ይሄ ሁሉ ጸሎት አመቱ ስንት ነው? የጸሎት መስሚያው ስንት ነው? ዘመኑ የምባ መታበሻው ይሄን ያህል ዘመን አንጋጠን ስንጮህ ምህረት የራቀን ምን ያህል ቢያንስ ነው? የደምባ ጸሎት ከሱ ያላስታረቀን እርግማንም ከሆን ስንት ዘመን ቀረን እርግማን ልንሽር? መቼም ማይዋጣም በጎበጠ ወገብ መታጠቅ ምንሽር? ይሄን የኛ ጌታ ውርደታችን ያሳዝናል፣ ቀና እንዳንል ተመተናል። ጸሎቶ ነው መዋጊያችን፣ ቤተ ሳለ ምሽጋችን፣ እዛም ቢሆን ተደፍረናል። ስማን ባልን ተወቅተናል። ቅጥርህንስ የሚያስደፍር ምን ድፍረት ነው? ዝምታስ እስከ መች ነው? ደጆችህን እንዲያስከብር የሾምከው ሲቀባኸው የመረጥከው ይታል ቅዱስ ስለ ማርያም እስከ አርያም ክቡር ጌታ እኛን ስማን። ቆየን ሰላም ከተቀማን እፎይ እንዳላልን የሩቅ ጠላት ያንዴ ማርከን አወይ ስንል ዛሬ በራስ ጠላት ተንበርክከን ተመልከተን። ውርደታችን ያሳዝናል፣ ቀና እንዳንል ተመተናል። መቼም ይሄ የዋህ ህዝብህ ቁጥሩ እንደቀለለ እንደ ሰነፍ ቀመር ላካፈለው ሲካፈል ለደመረው ሲደመር ከማስተዋል አንሷል ሂሳብ ግራ ገብቶት ሁሉም ጠርጣሪ ነው ማመኑን ረስቶት።
ምን አዚም ነው ያፈዘዘን ባንድ ቋጥሮ ይሰቀዘን ምን ክፋት ነው የለያየን ከማስተዋል ያዘገየን ምን ዘመን ነው የቀሰፈን ታሪክ ማውቅ የሚከፈን ስማ ትውልድ ሆይ ስማ ህሊናህን ቀስቅስ ባካፈሉ መንገድ ህዝብህን አትቀንስ ልብ አለ ልብ በል ታሪክ መስራት የተሳነው ታሪክ መውቀስ ልማዱ ነው ይህን ስታውቀው ከፊዘኞች መንደር ቀጥር ለመጠለፍ ከሐሰት በር ላይ ጠዋት አትሰለፍ ከደፈረሰ ወንዝ ጥምህን አትቁረጥ ያልበከሉትን ምንጭ መገኛውን ምረጥ ትውልድ ሆይ ስማ ልብ አለ ልብ በል በዘረጉት ካርታ አትጫውት ቁማር ጊዜውን ብትጠይቅ መበላት ነው መማር ልብ አለ ልብ በል ጠላትህን እንዳትለይ ነጥሉሃል ከወዳጅህ ግንቡን አፍርስ መጀመሪያ በድንበር ነው የሚያፋጅህ በውርደትህ ሊሳለቁ ከዳር ሆነው በለው ሲሉ እንደ ጀግና ጦራሹ ለዘራፋት በል ወንድም ላይ ያለ ቦታ ወኔ አታርክስ ባጉል ጀብዱ አትታበይ ልብ አለ ልብ በል ታሪክ መስራት የተሳነው ታሪክ መውቀስ ልማዱ ነው ትውልድ ሆይ ስማ ልብ አለ ልብ በል የቆምክባት ውድ ምድር ወደ ኋላ ብትቆጠር 3000 አልፋል የድሜ ልኳ ስሟን እንኳን ሳትመሰጠር አውቃታለሁ በሚያስብልክ ጥሩቀት አትመካ ማውቅ ነውር አይደለም ማንንም በላት ትፍራ ትላንትህን ዞረ በርብር ላንድ አገሩ የተሰዋ ተብለህ ላትወደስ ለከንቱ ኩነኔ ነፍስህን አትገብር ትውልድ ሆይ ስማ የነገሩ ከንቱ ተረት እውነት መስሎ አትነከር አትመከር አምና ባልጠጣው ባያት ጠላ ዛሬ ላይ አትስከር ባለ ልብ በል የሚያኮራ ታሪክህን ሲያጫውቱ አቆስሰው የደም ዋጋ ማንነትህን በቀጭን ሳቃት ታርክሰው ደም አይደለም እንደ ምራቅ ሀክ ብለህ የምትተፋው የዘርግ እንደ ቢለያይም ባንድ ዋጋ ነው የተሰፋው ልብ አለ ልብ በል ታሪክ መስራት የተሳነው ታሪክ መውቀስ ልማዱ ነው ትውልድ ሆይ ስማ ልብ አለ ልብ በል ነፃ አውጪ ነኝ ባይህ በበዛባት ሀገር ነፃነት ተርበህ የሚያተራምስህ የኔ ባልከው ሰው ነው ሽብር የሚያምስህ ነፃ አውጪህን ሁሉ እውነት ቢመዝነው ወንኩልህ የሚልህ የማይተኛልህ ነው ይህን ስታውቀው ከደም ድግስ ጥሪያቸው ላይ ራስህን ለመቀየም ሀዘን ላይ ሲጨፍሩ ለማጨብጨብ አትሰየም ልብ አለ ልብ በል የቋንቋስ ትርጉም ከመግባቢያ በቀር ምን አለው ተአምር አፍህ በፈታበት እንደ ልጅነት ፍቅርን ብቻ ዘምር የፍቅርን ዝናብ ሸሽተህ ለመጠለል ከጥላቻ ዛፍ ስር ወጣህ አትከለል ትውልድ ሆይ ስማ ልብ አለ ልብ በል ፈጣሪ ሲጣላ ልብን አደንድኖ አያዋጣ መድረክ የእምነትህ ካስቀየምከው አምላክ በጸሎትህ ታረቅ ውርደታችን ያሳዝናል ቀና እንዳንል ተመተናል ምን አዚም ነው ያፈዘዘን ባንድ ቋጥሮ ይሰቀዘን ምን ክፋት ነው የለያየን ከማስተዋል ያዘገየን ምን ዘመን ነው የቀሰፈን ታሪክ ማወቅ የሚከፈን እስከ መቼ በግፍ ጠኔ ተሸብበን ጣር የሚያስጥል ፍቅር ይራበን እስከመቼስ በንባዋይታ ወይኔ ልበል ከእስራት ሳንፈታ ተመልከተን ስማን ጌታ እርግማል ልንሽር ስንት ዘመን ቀረን ይብቃ በለንና አሜን አሁን ማረን አሁን አሁን ማረን በድናችን በመውኝነት አለሁ ብሎ እንደቆመ
ግድፍ ፋሲካው ርቆት ዘላለሙን እንደጾመ አለን መኖር ፍቺው እንደጠፋን ካለመኖር ክፍልፋይ ላይ መኖርን ይያጣፋን እስትንፋስ ድሚያችንን ከመጻቱ ይገፋን ተስፋ ምኞታችንን በብስክስክ እየሰፋን በድንግዝግዝ በድንብርብር መዳረሻው እንደጠፋን አቅጣጫችንን ስተን ምድረ በዳ መሃል ቆመን አለን አለን በነፋሱ እንደነፈስ ባሸዋው እንዳሸወን በሙቀቱ እንደቀለጥን በቁሩ እንደቆርን በዝናሙ እንደዘነምን በሱናሜው እንደሶነምን አለን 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 ይኸው የደስታችን ዝርዛሪ የትልማችን ምንዛሪ የሰንኮፋችን ብጣሪ የናፍቆታችንን ፍርፋሪ ለመጨበጥ እንደጓጓን ላለማጣት እንደሰጋን ብርሃን እንዳጨለመን ማአቱን እንዳነጋን ሳንደርስበት ከጫፉ እያሟለጨን ግፉ እየደረተን ስፉ አለ አለ ልማችን ሳይተረተር እግራችን ሳይንደረደር ወቄታችን ሳይሰፈር ዝብርቅርቁ ሳይመተር በመናብ ስንው ተረተር አለ አለ አለንማ ዛሬያችን እንደነተበ ነጋችን እንደማማ ይሄው አለን አለን አለንኩ ተጀቡኖን ተደርቶን ተከናንቦን ማቅ ሁሉኮ አለን እንዴ አለን የምር እንኳለን አለን ይሄው ተጨፍልቀን ተከድኖብን ተንዶብን የጦርከምር አለን አለን ስርቻው ተውሽቀን በግርፋት ማቀን ሰቀን የእጃችንን ለቀን ወድቀን እየተወደስን በአረር እየተጠበስን በጨረር እየሰጠምን ከባህር እየተጠለፍን በሻጥር ተሰባብረን ተደሽድሸን በክንፋችን እንዳንበር አለን አንተው አለን አንቺው አለን ማለት ነው ደጉ እየገባን እያወቅነው እንዳልሰመረ ወጉ እንዳለፈን ማዕረጉ እንደ ተገፋን ከጥጉ ስንወናከር ስንወላከፍ ስንንተፋተፍ መኖራችን ባለመኖር ተዘርጥጦ እስኪጠለፍ በጥርብ ድንጋይ አናት ላይ አለመኖር እስኪጻፍ አለን ይኸው አለን እኮ ከመታየት እስክንጠፋ እስኪፈጸም ግብአቱ እስክንሰወር በይፋ አለን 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 መኖር ብንከለከል መቀበሪያስ ሀገር አለን ብለን አምነን ተጽናንተን አለን አለን በቤቴ ግርግዳ በመስመር ተመተው የተሰቃቀሉ የኢየሱስ ስዕሎች በየቦታው አሉ በቤቴ ግርግዳ በመስመር ተመተው የተሰቃቀሉ የኢየሱስ ስዕሎች በየቦታው አሉ ከነኚህ ስዕሎች ባየኋቸው ቁጥር አንጀቴን ሚበላኝ እንደ ማርያምና እንደ ሌላውም ሰው ለኔ አይደለም ስቅላት ወዴን ሚያላውሰው ከስዕሎች ሁሉ ባየኋቸው ቁጥር አንጀቴን አባብቶ ሆዴን የሚበላ አይደለም ክርስቶስ ኢየሱስ ከደቀ መዝሙሮች ጋር ራት ስትበላ ከስዕሎች ሁሉ ባየኋቸው ቁጥር ሚያሳዝነኝ ደግሞ አይደለም ክርስቶስ ኢየሱስ መስቀል ተሸክሞ ከስዕሎች ሁሉ ባየኋቸው ቁጥር እኔን ሚያሳዝነኝ ደስታዬን ጠራርጎ አይደለም ክርስቶስ ኢየሱስ እሾህ አክሊል አርጎ ከስዕሎች ሁሉ ባየኋቸው ቁጥር እኔን ሚያሳዝነኝ ትግስትህ የሚያመኝ ለብዙ ዘመናት ከደጄ ላይ ቆመ በሬን ያንኳኳ ክፈትልኝ ብለ አንተ ስትለምነኝ እሱ ነው የሚያመኝ ለብዙ ዘመናት አንተ ስታንኳኳ እኛ ስንዘጋ
ደግመ ስታንኳኳ እኛ ስንዘጋ ትግስት ህልፍ ነው ስንት ቀናት መሽቶ ስንት ሌሊት ነጋ እንደው ጌታችን ሆይ ጥያቄ ብንጠይቅ ለብዙ ዘመናት ከደጃችን ቆመ ስታንኳኳ ሄምበር አንከፍትልህም እንጂ ብንከፍትልህ ኖሮ ምን ልትለን ነበር ይሄ ያገሬ ሰው አንተ ስታንኳኳ በሩን ያልከፈተው ምክንያቱ ይሄ ነው ለብዙ ዘመናት በራብ ስንቀጣ ሀገር ምሩ ብለ በሾምካቸው ሹሞች ነጻነት ስናጣ እናቶች ሲሞቱ ህፃናት ሲጎዱ ከተስፋይቷ ምድር የሀገሬ ልጆች በግፍ ሲሰደዱ ይሄ ይብቃኝ ብሎ ይሄ ያገሬ ህዝብ በጸሎት ለፍፎ ለፍፎ በሩን የዘጋብ ምንም ስላላረክ ቢሆን ሳቁፎ ጌታችን ኢየሱስ የማርያም ልጅ የይሁድ አንበሳ አረተው የታመሙትን ማርጨቋይ መንግስት አንሳ ብለን ብንነግር ብለን ብናወሳ ዝምታክ መልስ ነው ስለዚህ ጌታችን በዚች በእኛ ሀገር በዚች በእኛ ዓለም ገፍቶ ሚገባ እንጂ የሚያንኳኳ የለም ገፍተ ግባ ለልህ ፈልግና ለካ እንዲህ ብለኸኛል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብለኸኛል ደግሞ ቃል ያስመናኛል እንደ ጥቁሩ ሰው እንደ መጀመሪያው አዛን እንዳወጣው እንደ ቢላል ሀበሽ ቀና በል ወደ ላይ ለአላህ ንገረው ምረት እስኪመጣ ችግሩ እስኪሸሽ الله اكبر الله اكبر الله اكبر الله اكبر اشهد ان لا اله الا الله اشهد ان لا اله الا الله اشهد ان محمد رسول الله اشهد ان محمد رسول الله ከአላህ ባሪያዎች ከነብዮች ሁሉ ከተናገሯቸው ሰለላሁ ዐለይሂ ወሰለም ነብዩ መሐመድ የለም ያክላቸው እጅግ ይወዱናል የኢትዮጵያ ነገር ፈታም አይሰጣቸው ሰለላሁ ዐለይሂ ወሰለም ነብዩ ሲሰብኩ እንዲህ ነበር ያሉት ልጆቼ በአላህ እንዲው ለዘላለም ኢትዮጵያን አጥንኩ እንደ ወዶ ብርኮኛሽ ይኸው እጅ ሰጥቻለሁ ኢትዮጵያዬ ሀገሬ ዘላለም ወድሻለሁ ፍቅር ይምራን ከፊት ማሸነፍ ነው እጣው እኔ ነኝ سنል ነው በአንድ የልብ መሻት ሺ ሰው የምናጣው ፍቅር ይሻለናል ይሄ ነው ኡነቱ የከተፋት ሁሉ ድርቃና ጠውልጋ ማየት ቢፈልግም ኢትዮጵያችን በእምነት ሩቅ ባልሆነ መዳን ታብባለች ዳግም ከውድቀት በኋላ ከውድቀት በኋላ ትሳኤ እንዳለሽ ትንቢት ይናገራል የህፃናት ጩኸት የእናቶች ለቅሶ በመድረሽ ላይ ጸንቶ ጩኸቱ ቢሰማ ይሄ ዋዜማሽ ነው የትንሳኤሽ ዜና በዓለም እንዲሰማ ።